ሌላ መረጃችንን እንመልከት። እሺ ተሽከርካሪዎችን በተመለከተ ነው እንግዲህ በቀጥታም በተዘዋዋሪ በምን አይነት መንገድ እንረዳቸዋለን ምን እንጠቀምባቸው እንደ ኢትዮጵያ አኗኗር በጣም ውዱ ቁስ ነው ተሽከርካሪ የራሳችን የሚሆን የሌሎች ተሽከርካሪዎች በተለያየ ምክንያት እጃችን ውስጥ ቢገቡ እንዴት ነው ልንጠቀምባቸው የሚገባቸው ሚለውን ግንዛቤ መውሰድ አስፈላጊ ነው። አንዳንድ ሰዎች ተሽከርካሪውን እንዴት መያዝ አለብኝ የሚለውን ጥቂት እንኳን እውቀት ሳይኖራቸው ተሽከርካሪ እጃቸው ውስጥ ሊገባ ይችላል። አንዳንዶች ደግሞ የነሱ ያልሆነ ተሽከርካሪ ራሱ እጃቸው ላይ ኖሮ እንደራሳቸው ንብረት ተንከባክበው የሚጠበቅበትን ኃላፊነት ወስደው የሚያስረክቡ ወይም መጠቀማቸውን የሚቀጥሉ ሰዎች አሉ። እነኛዎቹ ሰዎች ጥቂት ናቸው እንግዲህ በቁጥር እንደምናየው። ተሽከርካሪዎችን በተመለከተ እንጀምርና ራሳቸው ቆሶቹን በስርዓት ከመያዝ ከዛ ጎዳና ላይ ስላለው መጥፎ ማንነታችን ደግሞ እንመለከታለን። የመጀመሪያው ስተት የተባለው ጭነት ማብዛት ነው። ተሽከርካሪዎች በተለይ አሁን የሚሰሩ ዘመናዊ መኪናዎች ለጭነት አቻይ ሆነው የሚሰሩ ናቸው ይላል መረጃው። ሆኖም ግን ይህንን ዘመናዊነታቸውና ለዚህ የተመቹ መሆናቸውን አቢዩዝ አታርጉት ነው። በተለይ ፍሬንና ሰስፔንሽን ከመኪና አካሎች ልዩ ጥንቃቄ የሚያስፈልጋቸው ናቸው። እነኚህ ቁጥጥሮች ላይ ችግር እንዲፈጠር ያደርጋል። እንዲላላና ፍጥነቱንም እንቅስቃሴውንም መቆጣጠር ሸክሙንም መቆጣጠር እንዳይችል ስለሚያደርግ የመገልበጥ በፍጥነት ፍሬን በጥሶ የመሄድ ከሆነ ጉዝ አካል ጋር የመጋጨት መሪያችንንም እንግዲህ ወደሚፈለገው አቅጣጫ ብናደርግም እንዳይታዘዝ የማድረግ ነገር አለው ይልና ስለ ጭነት ሲነሳ ብዙ ጊዜ እንግዲህ ቁሳቁሶች ሻንጣ የሚለውን ነገር ልናነሳ እንችላለን። ግን ሰዎችም እንደ ጭነት ሊቆጠሩ ይገባል። አንዳንድ ስናንሽ መኪኖች ውስጥ ዘጭ ይላሉ። ዘጭ ብለው ጎማው ከመኪናው አካል ጋር ተገናኝተው ቦታው ይሄ ትልልቅ ስፒድ ብሬከሮች የፍጥነት መገደቢያዎች አሉበት ከሆነ በጣም ይመታል። ከተማችን ላይ የሚነዱ ተሽከርካሪዎች ደግሞ ይታወቃሉ ምን ያክል ለመሬት ዝቅ ያሉ እንደሆኑ። ልክ ነው። ይሄ ያልተገባ ፍሪክሽን እንዲፈጠር ያደርጋል። ከዛ ውጪ የነዳጅ ኢኮኖሚያችሁን በጣም ይጎዳል። ምክንያቱም ነዳጅ ብዙ ስለሚወስድ ቶሎ ቶሎ ልታጡት ትችላላችሁ ነዳጃችሁን ነው። ከዛ ባለፈ አንዳንድ ቁሳቁሶቻችሁም እንደዛው ቦዲውን ወይም ደግሞ የመኪናውን አካል የሚሸከሙ እቃዎቻችሁን በመጠገን በመለወጥ በመግዛት ብዙ ልትጎሳቆሉ ትችላላችሁ ነው። ሌላኛው ስተት የተባለው በተቆፈሩ ቦታዎች ላይ በፍጥነት ማሽከርከር ወይም ለመኪና ምቹ አይደሉም የሚባሉ ቦታዎች ላይ ፍጥነትን ሳይቀንሱ ወይም ሳያስታምሙ ወይም ቀስ ብሎ እንዲመቸው ተሽከርካሪው አድርጎ አለመንዳትም ተብሏል። ይሄ ብዙ ሰዎች ሊያደርጉት ይችላሉ። አንዳንዴ ደግሞ ብዙዎቻችን የምንሸወደው ጥሩ መንገድ ነው።